Oh,
Olha, Guiona, galera, estamos aqui na Lucas Redu, a Raul de Guiné e Fusco Sul. Por que é a minha real no Tuzo Vato, o outro que dá na Malha? E a Lucas o Engel, Meraf, An, Chabutur, Sertata Vato, se me der rechau. Vapa, Zuhu, o outro que é a minha, mas faz betus, mas lá, betetna, de Velo, de Nambéia. E que realmente, não, o outro, o Dinesen, e a Dragam, e Israel, Amlak, e a Vier, e que vai, mas vem, Cavaleão, e a Vier, የምንድን ልበት ቀንድ አነሳልን ቀደምት በነበሩ በነቢያቱ አፍ እንደተናገረ ከጠላቶቻችን እጅ ከሚጠሉን ሁሉ እጅ ያድነን ዘንድ ቸርነቱን ከአባቶቻችን ጋር ያደርግ ዘንድ የተቀደሰ ኪዳኑንም ያስብ ዘንድ ለአባታችን ለአብርሃም የማለው ማላ ያስብ ዘንድ ከጠላቶቻችን እጅ የማንፈራበትን ይሰጠን ዘንድ ሊያድነንም በፊቱ በዘመናችን ሁሉ በእውነት በቅንነት እናመልከው ዘንድ አንተ ፍጣን ያለውን ነቢይ ትባላለህ። መንገዱን ትጠርግ ዘንድ በፊቱ ትሄዳለህና ያላቸው በምትሰረየላቸው ገንዘብ መድኃኒታቸውን እንዲያውቁ አሕዛብን ታስተምራቸው ዘንድ ካርያም በጎበኘን በአምላካችን በይቅርታውና በቸርነቱ በጨለማና በሞት ጥላ ለነበሩት ብርሃኑን ያሳያቸው ዘንድ እግራችንንም ወደ ሰላም ጎዳና ያቀና ዘንድ ወጣ። ሕፃኑ አደገ፣ በመንፈስ ቅዱስም ጸና፣ ወደ እስራኤልም ሲያደርሱ ድረስ በምድረ በዳ ኖረ። ይቀልል በተሰማይ ወምድር ምትለቅ አፍቃ ማ Thank you.
Thank you.
Amen.